ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይሄ የትምህርት ብልጭታ ፕሮግራም ነው። እኔ ታደሰ ብሩ ነኝ። ዛሬ ይዤ የቀረብኩት አርዕስት አፈጻጸም፣ ነገሮችን ጨርሶ የመተግበር ትምህርት የሚል ነው። ወይም በእንግሊዝኛ ኤግዜኪዩሽን የሚለው ነው። እና እንደዚህ መነሻ ያደረግኩትም በዚሁ አርዕስት ላይ ያለ መጽሐፍ ነው። እዚህ ጋር በስዕሉ እንደምታዩት የመጽሐፉ አርዕስት ኤግዜኪዩሽን ዘ ዲሲፕሊን ኦፍ ጌቲንግ ቲንግስ ዳን ነው የሚለው። ጸሐፊዎቹ ላሪ ቦሶዲ እና ራም ቻራን ናቸው። የተጻፈበት ዓመተ ምህረት 2002 ዓመተ ምህረት ነው። ደራሲዎቹ በተለያየ ቦታ ላይ የማኔጀር ሆነው ሰርተዋል። የቢዝነስ ስራ አስኪያጆች ሆነው ሰርተዋል። ሌሎችም ብዙ መጽሐፎችን ጽፈዋል። እና ዋናው ሀሳብ ስራን የማስፈጸም የመተግበርን ጉዳይ የሚመለከት ነው። በተለይ ደግሞ ይሄ ጉዳይ ለእኛ ለኢትዮጵያ በጣም አሳሳቢ ነገር ይመስለኛል። ብዙ ጊዜ ሰምታችሁታል እንደኔው ብዬ በጣም ገምታለሁ። እኛ ሀገር እንደሚባለው ይሄ እቅሉ በጣም ጥሩ ነበር፣ አፈጻጸም ላይ ነው ችግር ያለው እና አፈጻጸም ላይ ችግር መኖር ይቅርታ የሚያሰጥ አይነት ነገር እየመሰለ ብዙ ጊዜ ሲነገር እንሰማዋለን። የአፈጻጸም ችግር ነው እንጂ እኮ መንገዳችን ትክክል ነው፣ ስልታችን ትክክል ነው ብሎ እንደ መከራከር የሚቀርብ ነገር በመሆኑ አንድ በሳ በኩል፣ በሌላ በኩል ደግሞ ይሄ የአፈጻጸም ችግር በብዙዎችም በመንግስት ብቻ ሳይሆን በሌሎችም ተቋማት ውስጥ በቢዝነሱም ውስጥ በፖለቲካ ፓርቲዎችም ውስጥ ያለ በጣም ስር የሰደደ ችግር ስለሆነ አንዳንድ ነገሮች ብንናገር በዚህ ጉዳይ ላይ ምናልባት አንዳንድ ትንሽ አስተዋጽኦ ያደርጋል ብዬ በማሰብ በዚህ ላይ ላተኩር ፈለግኩኝ። በመጀመሪያ ደረጃ ስለ አፈጻጸም ጉዳይ መናገር ለምን አስፈላጊ ጉዳይ ሆነ ነው። ለዚህ ሶስት ምክንያቶች አሉት። በቀጥታ በመጽሐፉ ውስጥ የተገለጹ ነገሮች ናቸው። አንደኛው አፈጻጸም ማለት ኤግዜኪዩሽን፣ የስራ አፈጻጸም ራሱን የቻለ የእውቀት ዘርፍ ነው። ልክ እንደ አንድ አካደሚክ ዲሲፕሊን ነው ልንማረው የሚገባ የማኔጅመንት አንድ አካል ነው። እና በተግባር ሊፈጸም ይችል እንደሆነ ሳይታሰብ የተሰራ እቅድ ጥሩ እቅድ አይደለም። ከመጀመሪያው አንድ ነገር ሲታቀድ ማቀዱ ብቻ ሳይሆን ሊፈጸም ይችላል ወይ ተብሎ መታቀድ አለበት። ስለዚህ ጥሩ እቅድ ለመፈጸሙ እድል ከፍተኛ መሆን አለበት። እና ቅድም እንዳልኩት አፈጻጸም ላይ ነው እንጂ እቅዱ ጥሩ ነበር ማለት የሚረባ ክርክር አይደለም። አፈጻጸም በመሰረቱ እንዴትና መቼ የሚሉ ጥያቄዎችን ስልታዊ በሆነ መንገድ የሚመለሱበት፣ ስራዎች በታቀደላቸው ጥራትና ፍጥነት እየተገበሩ መሆናቸው የሚረጋገጥበትና ተጠያቂነት ተግባራዊ የሚደረግበት ሂደት ነው እና በዚህ ምክንያት እንደ አንድ ራሱን የቻለ የእውቀት ዘርፍ ሊጠና የሚገባው ነገር ነው። ሁለተኛው አስፈላጊ ጉዳይ አፈጻጸም የአንድ ስራ ኃላፊ ዋነኛ ስራ ነው። አንዳንድ መሪዎች በላይ ስለሚቀመጡ ከዝርዝር ስራ ነፃ የሆኑ ወጥመዳቸዋል። በቃ የእነሱ ስራ ማቀድን፣ ትልልቅ ነገሮችን ማለምን ብቻ ያደርጉትና መተግበር የበታች ሰራተኞች ስራ አድርገው ይወስዱታል። እርግጥ ነው የማለም ጉዳይ የማቀድ ጉዳይ የበላይ ኃላፊዎች ስራ ነው። ነገር ግን የማስፈጸምም ጉዳይ የእነሱ ስራ ነው። እነሱ ላይ በመሆናቸው ስራቸው ማቀድና መከታተል ብቻ አይደለም። እውነት እናገር ከተባለ መሪው ወይም የመስሪያ ቤቱ ስራ አስኪያጁ እጁን ያላስገባበት ስራ አይፈጥንም፣ ተግባራዊነቱም በጣም አጠራጣሪ ነው የሚሆነው። እና ይህንንም ለማሳሰብ ነው በተለያዩ ደረጃ ያሉ የፓርቲ መሪዎቻችንም በአፈጻጸም ውስጥ መግባት ያለባቸው መሆኑን ለማሳሰብ የሚረዳ ነገር ነው። ሶስተኛው ምክንያት አፈጻጸም የድርጅት ባህል ዋነኛ አካል ሊሆን ይገባል። እና ይሄ የታቀደው ውጤት አንድ ነገር ታቅዶ ውጤታማ እንዲሆን የተወሰነ የድርጅት ባህል ያስፈልጋል። የታቀደን ነገር የመፈጸም ባህል እና ታቅዶ ጉዳዮችን አለመፈጸም ከተለመደ
ወደ ባህል ደረጃ ያድጋል እና ማቀደም ብቻውን አስደስታሽ ነገር ያደርጉታል ሰዎችም ብዙ አገሮችም ለምደውታል ያቀዱና በቃ የቀዱ 700 ከተማላ ምንም አይደለም ወይስ 700 ከተማላ ምንም አይደለም ማቀዱ ብቻ በራሱ ግብ ያደርጉታል ግን ማቀዱ ሳይሆን ግብ መሆን አለበት የሚፈልገው መሰራቱ ነው እና ያንን ወደ ባህል ደረጃ መምጣት ያለበት ነገር ነው ከዚህም በላይ ደግሞ ምስጋናና ሌሎች ሽልማቶች ማለት ነው የሪዋርድ ሲስተም በአጠቃላይ መሰረት ማድረግ ያለበት ከአፈጻጸም ጋር እና ስራን ጨርሶ ከመስራት ጋር ከመከወን ጋር ጨርሶ ከማስረከብ ጋር መሆን አለበት ይብሎ እነዚህ ሶስቱ ምክንያቶች ናቸው ይሄን እንድናነሳ የሚያደርገን እንደሚታወቀው ጥሩ የስራ አፈጻጸም በራሱ የሚመጣ ነገር አይደለም እዚህ ላይ ራሱ ስዕሉ ላይ እንደምታዩት ጥሩ የሚሰሩ በጥሩ ሁኔታ የሚያስፈጽሙ ሰዎች በየመስራቱ ትንሽ ናቸው ከዚህ በፊትም ያነሳሁት ነገር ነው የ80/20 በሚባለው የማኔጅመንት መሰረተ ሐሳብ በ80/20 መሰረተ ሐሳብ አንድ 20% ሰራተኞች ቢሰሩ ነው እዚህም ላይ አንድ አራተኛው ነውና ከሌሎችን እየጎተተ የሚያወጣበት ነውና ጥሩ የስራ አፈጻጸም በራሱ አይመጣም ያፈጻጸም ምሰሶዎች የሆኑ ሶስት መሰረታዊ ጉዳዮች አሉ። ያንዳንዱ የድርጅት ኃላፊ ያንዳንዱ በድርጅት ጉዳይ ድርጅቶቻችን ወይም የኛ ድርጅቶቻችን ውጤታማ እንዲሆኑ የምንፈልግ ከሆነ ሶስት ጉዳዮች ላይ ማተኮር አለብን። እና እነዚህን እንደው የስራ አፈጻጸም ምሰሶዎች ብያቸዋለሁ። እና ሶስቱ ዋነኛ ምሰሶዎች እዚህ ላይ በስዕሉ ላይ እንደምታዩት ትልቅን እንኳን ህንፃ ለመያዝ ትልልቅ ምሰሶዎች ያስፈልጋሉ እና እነዚህ ምሰሶዎች በድርጅታችን ውስጥ መኖር አለባቸው ውጤታማ እንዲሆን ድርጅታችን እና ሶስቱ ምሰሶዎች ምንድናቸው ነው አንዱ ዋነኛ መነጋገራችን በእነዚህ ሶስት ምሰሶዎች ላይ ነው አንደኛው የመሪው ወይም የመሪዎቹ ባህሪያት እንግዲህ መሪዎቹን እንደ ቡድን ከወሰድናቸው የመሪዎቹ ባህሪያት እንደ ግለሰብ ካወጣካየነው ደግሞ የመሪው ባህሪ ነው ሌላው ድርጅታዊ ባህል ነው ሶስተኛው የሰው ኃይል አስተዳደር ነው ለዚህ ሶስት ነገሮችን እንድታስተውሉ ይፈልጋለሁ የመሪው ባህሪያት ድርጅታዊ ባህል እና የሰው ኃይል አስተዳደር ማለት ነው እና የመጀመሪያው መሰሶ የመሪው ባህሪያት ነው እዚህ ጋር ስዕሉ ማላን መሪው ንግግር ሲያደርግና ሌሎቹ አንዳንዱ ሲያጨበጭቡ አንዳንዱ ከሱ ጋር ሲከተሉት የሚያሳይ ነገር ነው እና አንዳንድ ጥያቄዎች ብናነሳ ለስራ አፈጻጸም የሚጨነቅ መሪ ምን ማድረግ አለበት ብለን ብንጠይቅ እና ሁልጊዜ ደግሞ ተቃርኖ አለ መሪ በአፈጻጸም ተሳትፎ እያደረገ ነገር ግን በዝርዝር ጉዳዮች እንዳይጠመድ ደግሞ መደረግ አለበት ምክንያቱም በጣም ዝርዝር በሆኑ ጉዳዮች መሪዎች መግባት የለባቸውም ነገር ግን አፈጻጸምን ለበታች ሰራተኛ መተው አይቻልም ነው በጠቅላላ ወይም ለበታቾች ወይም ለአባላት ብቻ የሚተው ነገር አይደለም ነገር ግን በዝርዝር ጉዳይ ሳይገባ ነገር ግን አፈጻጸምን ከስራው ሳያስወጣ እንዴት ማቻቻል ይቻላል እነዚህ ሁለት ተቃርኖዎችን ብለን ብናነሳ ሰባት የማኔጅመንት መሰረተ ሐሳቦችን መተግበር ነው የሚል ምላሽ እናገኛለን እና እነዚህ ሰባት ነገሮችን ለዚህ መልስ ይሆናሉ ተብሎ ነው በመጽሐፉ ላይ የቀረበው እነዚህን ሰባቶች ዘርዝራቸው ነው በመጀመሪያው እና ትልቁ ነገር ሰዎችንና ስራውን ይወቁ ሰዎችን ይወቁ መሪዎች ለስራቸው እና በስራቸው መኖር አለባቸው እና ተግባር ላይ የሌሉ ድርጅቶች መሪዎች እንደው አላለም ብዙ እንደዚህ አይነት ድርጅቶች ይያገራሉ በተግባር ላይ የሌሉ ግን ሁልጊዜ በዜና ላይ እንሰማቸዋለን ወይም በንግግር ላይ እንሰማቸዋለን ግን ምንም ሲሰሩ ማናያቸው እንደዚህ አይነት ድርጅት መሪዎች ከወቅቱ ሁኔታ የራቁ ናቸው እና ያሏቸው መረጃዎችም በራሳቸው እይታና በራሳቸው አጀንዳዎች የተበረዙ ነገሮች ናቸው በቀጥ ጥርት ያለ ተጨባጭ ሁኔታ የሚገልጽ መረጃ የላቸው ይህ እንዳይሆን ድርጅቶ የተግባር ድርጅት እንዲሆኑ ከፈለጉ ድርጅቶ ውጤታማ እንዲሆን ከፈለጉ የሚያስፈልገው ነገር እርሶ ከማን ጋር እንደየሰሩ እንደሆነ ጠንቅቀው ይወቁ ማለትም የማን ነው አባላቱ የአባላት ድርጅት ከሆነ መስሪያ ቤት ከሆነ ወይም ደግሞ የንግድ ድርጅት ከሆነ ደግሞ ማናቸው የበታቾቼ ሰው ከማን ጋር ነው የሚሰራው መባል አለበት ሁለተኛ ደግሞ ምንድን ነው የሚሰራው ነው እና
በጣም አስፈላጊ ነገር ከማን ጋር እንደሚሰሩ ይወቁ ምን እንደሚሰሩ ደግሞ ይወቁ ይሄ ሲያደርጉ ነው ውጤታማ መሆን የሚቻለው እና ማስፈጸምም የሚቻለው ሁለተኛው አብይ ጉዳይ እውነታ ላይ ያተኩሩ ይሄ ሪያሊስቲክ መሆን ነው እዚህ ጋር ስዕል አለ የሚገርም ነገር ዶሮዎች ተሰብስበው ሌላኛው ዶሮ አርስቶ ስትጠበስ እያዩ ነው እንግዲህ ነገ በእነሱ ላይ የሚደርስ መሆኑን የተረዱት አይመስልም ለጊዜው ሲያዩት በሌላ ላይ የደረሰው ነው ነገ በእነሱ ላይ ሊደርስ የሚችል መሆኑ የተረዱ አይሆንም አንዳንዴ እውነታዎች መራር ናቸው እውነታዎች ለመቀበል አንወዳቸውም ግን መራርን ቢሆን እውነታን ይቀበሉ ለተግባር ላይ ስንሰለፍ በተለይም ውጤት ላይ ስንሰለፍ በተለይም ደግሞ አፈጻጸም ስንናገር አሁን የፕላኒንግ ደረጃ ላይ አይደለንም በማቀድ ደረጃ ላይ አይደለንም በማቀድ ደረጃ ላይ ብዙ ነገሮች ለፍላጎት እንሰጣለን ማለማል ሪኤ የሚባለው ወይም ተልእኮ የሚባለው ነገር የስትራቴጂያዊ ፕላን በሚወጣበት ጊዜ የሚደረገው አይነት ማለማያ ቦታ አይደለም አፈጻጸም አሁን ያ አልፎ መተግበሪያ ቦታ ነው መተግበሪያ ቦታ ላይ በመሆናችን ለማለም አይደለም አሁን ይሄ ቦታ ምን ነው የመፈጸማ የመተግበሪያ ቦታ ነው በመተግበሪያ ቦታ ደግሞ የሚሰራው መሬት ላይ ያለው ሀቅ ነው ስለዚህ መነሻችን ሁሉም ነገር መሬት ላይ ያለው ሀቅ ምንድነው ነው እና እውነታን መቀበል የማስፈጸም ማኔጅመንት እምብርቱ ነው የማስፈጸምን አቅም መዝኖ ማቀድ ያስፈልጋል ስህተቶችን በጊዜ ማስወገድ ይገባል